The Voice of America. በትናንትናው ዕለት በነቀምት ከተማ ባልታወቁ ሰዎች በኢትዮጵያ መንግስት ወታደሮች ካምፕ ላይ ቦምብ ፈንድቶ ጉዳት ማድረሱ ተገልጿል። ከጉዳቱ በኋላ በአካባቢው የተገኘው ሰው ሁሉ ድብደባ ደርሶበታል ሲሉ ነዋሪዎች ያማርራሉ። ጽዮን ግርማ ዝርዝሩን ይዛለች። በነቀምት ከተማ ነዋሪ መሆኗን የገለጸችልን ወይዘሮ ሳዲያ ኢቲቻ በነቀምት ከተማ ነገሮች ከጊዜ ወደ ጊዜ እየተባባሱ መምጣታቸውንና ሰዎች ከዛሬ ነገ ድብደባና እስራት ይደርስብናል በሚል ፍርሃት ውስጥ እንደሚገኙ ተናግራለች። በዚህ ሁኔታ ውስጥ በትናንትና ዕለት ከምሳ ሰዓት በኋላ የኢትዮጵያ መንግስት ወታደሮች የሰፈሩበት ካምፕ ላይ ማንነታቸው ባልታወቁ ሰዎች ቦምብ መወርወሩንም ትገልጻለች። ትላንትና በነቀምት ከተማ ውስጥ ደርጌ ክፍለ ከተማ የሚባል አለ ወይንም 02 ቀበሌ የሚባል እና እዛ ውስጥ የሚኖሩት ወታደሮች ነበሩ። እዛ ውስጥ እዛ የማይታወቅ እከሌ ማንለው ሰው ቦምብ በመወርወር አጋዚዎች፣ የሞቱ አጋዚዎች አሉ፣ በዛ ላይ የቆሰሉም አሉ። ቦታው እንግዲህ ወታደሮቹ ናቸው እዛ ካምፕ ውስጥ የሚኖሩት፣ ለነሱ ተብሎ ነው። ካሁን በፊትም እነሱ አንዳንድ ነገር ሰዎች፣ ህዝቦች ጥያቄ ሊያነሱ ሲወጡ ቅድሚያ እነሱ ናቸው ወጥተው ሰዎችን መብታቸውን እንዳያወሩ የሚያደርጉት፣ የሚገሉ፣ የሚመቱት። ያንን ለመበቀል ነው ይሄ ነገር የተከሰተው ነው የሚባለው። ግን ተጨባጭ የሆነ አካል እስካሁን እከሌ ነው የተባለ የለም። እንደ ፈነዳ ብቻ ነው እኛ የሰማነው የሞቱና የቆሰሉ እንዳለ ነው። ከዛም መንገድ ላይ ደግሞ እዛው ሰፈር ደርጌ ሰፈር ወይንም 02 ቀበሌ ውስጥ በዛ በኩል የሚያልፉ ሁላ ቦምብ በፈነዳው ሰበብ ማለት ነው ብዙ ሰዎችን እየደበደቡ፣ ትልቅ ትንሽ፣ አሮጊት ሽማግሌ ሳይሉ ብዙ ሰዎችን እየደበደቡ ነበር። የታሰሩ ልጆችም አሉ እዛ ሰፈር ያሉት ማለት ነው። በዚህ ፍንዳታ ምን ያህል ሰው እንደተጎዳ ትክክለኛ መረጃ እንደሌላት የምትናገረው ወይዘሮ ሳዲያ በሰዓቱ ግን አካባቢው ላይ ከፍተኛ ትርምስ እንደነበር ትገልጻለች። ሌላው የከተማው ነዋሪ ወጣት ጀማል ቶላ በነቀምት የማይፈጠር ነገር የለም፣ ከተማው በመከላከያ ፖሊሶች ቁጥጥር ስር በመሆኑ በመከላከያ ሰራዊቱና በነዋሪው መካከል ከፍተኛ ውጥረት እንዳለ ይገልጻል። የደረሰው አደጋም የዚህ ውጤት ነው ባይ ነው። ስድስት ሰዎች በጣም ጉዳት ደርሶባቸዋል። አንድ ሰው እንደጠፈ ነው። ሌሎች ሪፈር የተደረጉ አሉ ወደ አዲስ አበባ። እዛ ውስጥ ተሰብስቦ ያሉ ነበሩ። እነዚህ አድማ በታኙም አጋዚውም የተለያየ የጦር ቡድን ተሰባስቦ እዛ ውስጥ ነው ቤዛቸው ማን ነው እና እዛ ላይ ነው ጥቃቱ ያነጣጠረው። ደግሞ በትንሹ የተጎዱት ደግሞ አንድ 20 ሰው ትንሽ የመቁሰል አደጋዎች ገጥመዋቸዋል። ስድስቱ ግን ሲሪየስሊ በጣም ተጎድተዋል። እና እንግዲህ ከሱ ጋር ተያይዞ ብዙ ድብደባ ነበር። እንግዲህ ሁሉም አላፊ መግዳሚ የሚደበደባል። ድብደባ ደግሞ ሌባና ፖሊስ ህዝቡን መቀጥቀጥ ነው። አሪፉን፣ ወጣቱን፣ ህፃኑን፣ አዋቂውን ሁሉንም መቀጥቀጥ ነው፣ ማስፈራራት ነው። እና በቃ ምንም መንቀሳቀስ የማይቻልበት ሁኔታ ነበር። ፍተሻ በጣም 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 ከባድ ፍተሻ ነበረ። በስህተት እንኳን መታወቂያ ጥሎ የወጣ ሰው በጣም ትልቅ አደጋ ውስጥ ይገባ ነበር። በትናንትናው ዕለት ትርምስ ነው ብቻ፣ እስከ ዛሬ ድረስ ትርምሱ የከፋ ነው። የምስራቅ ወለጋ ዞን የደህንነት ጉዳይ ኃላፊ አቶ በዳሳ ጎበና ስለዚህ ጉዳይ ተጠይቀው በፍንዳታው የሞተ ታጣቂ እንደሌለ ይናገራሉ። ቦምቢን ወይራ ደርጌ በቀ ጀረሙት ሁና ነገኛ ጀ ቦምቢን አጭት ገንደርበተኔ ቆምኔ ደርበት ማማንበረኔ ደርጌ በሚባለውና የጸጥታ ኃይል በሰፈረበት ቦታ ላይ ቦምብ ተወርውሯል። ማን እንደ ወረወረው ግን አይታወቅም። ከጸጥታ አስከባሪው ኃይል 3 ሰዎች ቆስለዋል። ከዚያ ውጪ የደረሰ ነገር የለም፣ የሞተም የለም። ነዋሪዎቹ እንደሚሉት በነቀምት ከተማ ከዚህ አደጋ በፊት በአድማ የንግድ ቤቶቻችሁን ዘግታችኋል፣ የትራንስፖርት አገልግሎት መስጠት አቋርጣችኋል የተባሉ በከተማው የሚገኙ ነጋዴዎች እየታሰሩ ቅጣት እንዲከፍሉና ሁለተኛ በአድማ አልሳተፍም ብለው እንዲፈርሙ መገደዳቸውን ይናገራሉ። አቶ በዳሳ በበኩላቸው በአሁኑ ሰዓት የታሰረ የለም፣ የታሰሩትም ከእስር ተለቀዋል ብለዋል።